ስለ ሃይማኖት የመጣን እንደው ማንኛውም ሃይማኖት ቢሆን ተጋሪሉ ስበሳቹ ተባሉ ንጹሃን ደም አፍሱ የሚል አንድ ሃይማኖት የለም። ተከባበሩ ተባበሩ ተመካከሩ ተረዳዱ ነው የሚለው ሃይማኖት። እኛ አሁንም እንለው የሃይማኖት አባቶች የሃይማኖት አባቶች እንደመሆናችን ህዝቡ ሰላም ማስተማር አለብን። ወዲ ሰላም መጥራት አለብን። ወዲ አንድነት መጥራት አለብን። ይሄ በጎንደር የተከሰሰ ጉዳይ በአንድ ወገን ሃይማኖታዊ ጉዳይ ይመስላል። እንግዲህ ሐቂቃውን ዘህዲን አጣርተን አንድ ባንድ ሐቂቃውን አላወቅንም አልተረዳንም። ግን ተግባሩ ያሳዝናል። ሁኔታው ያሳዝናል። አዝነናል። ተበሳጭተናል። አሁን አደራችንን ምናስተላልፈው አላፊነት ላይ ላሉ ሰዎች ተራይ ተጠቅላይ ሚኒስትራችን ጀምሮ ይህን ጉዳይ በአስቸኳይ ህዝቡ ወደ ሰላም እንዲመለስ እንዲያደርጉ እንጠይቃለን። የሀገራችን እኮ ክርስቲያንና ሙስሊም ወንድማማች ነው የኖረ ነው። በሞት በሐዘን በደስታ በሰርግ እየተረዳዳ እየተጋገዘ እየተባበረ መኖሩን ነው እኛ የምናውቀው። በኢትዮጵያ ውስጥ ለሚገኝ ለክርስቲያኑም ለሙስሊሙም የማይጠቅም አደጋ ስለሆነ ልክ አይደላችሁም ልንላቸው ይገባል። አጥፊዎችን አጥፊዎችን ደግሞ በአስቸኳይ አራሚ የሆነ እርምጃ እንዲወሰድባቸው እንጠይቃለን። አጥፉ ማን እንደሆነ አላወቅንም። ጀማሪው ማን እንደሆነ አላወቅንም። ወደፊት አጣሪ ኮሚቴ አቋቁመን ሄደን እናጠራለን።